سلام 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 داري من نورو بريليشيب وست انديت نو بفكر سايحون بس اب من نورو ميلو انديت نو سايحون ريليشيب يفكر بوتا بشا سايحون بتقام بزو يونو سابوتش ياللوبت متالات ياللوبت مكاجات ياللبت قواتنينات اندو هونا نو زاري لنورا يتالقنو بزو كزي بريليشيب وست من نسوت يفكر حسابوتش بتشاناتشو عم بفكر بمتساسب ايش انا بزو سويت ريليشن شيب بنسي اسبو بتعم بفكر بمتساسب بتعم بنكبكابينا بمكبابر منامن بتشا من نورو هيوت ارغون ميحسبوتنا بزو سويتنم يالفوتن يفكر هيوت ستطيقواچو ያለውን ፍቅር ያለውን መተሳሰብ ያለውን እግዚአብሔር እንዴት እንደረዳቸው ምናምን እንጂ የተጣሉበትን ጊዜ ምነው እሷን ባላገባው ኖሮ ምነው እሷን ባልጠበስኩ ኖሮ ምነው ከሷ ጋር ባልኖርኩ ኖሮ ያሉበትን ቀን ግን ብዙ ሰዎች አይነግራችሁምና ዛሬኛ ለነግራችሁ የመጣ ነው እሱን ቀን ነው ምነው እጮኛዬ ባልሆነች ያልኩባቸው ብዙ ቀኖች አሉ እሷም እንደዛ አይደል አይደል ስድስቱን ቀን ለነጣላንች እንችላለን ስድስቱን ቀን ደሞ 21ን ሰዓት እንጣላለን ትልሽ ሰዓት ነው ምንስማማውና እንደሱ የሚሆንበት ቀን አለ አንዴ ደሞ በጣም ረጅም ጊዜ ደሞ ሳንጣላን ቆይበት ታይም አለ ያው በጣም በተግባባችሁ መጠን ምትጣሉበት ታይም ኢንተርቫሉ እየቀነሰ ነው ሚመጣው ማለት ጻብን የምታቆዩበት ታይም እየቀነሰ ነው የሚመጣው እንጂ መጣላት የሚባለው ነገር ይቀር ነበር አይደል ከፈለግነው በሁለት ደቂቃ ውስጥ ልንጣላ እንጂ አው እስቲ አለ ወር ነገር በይው ያለሽ ነው እየፈለገሽ ነው መጣላት የምር ግን በጣም ትንሽ ነገር በጣም ስትቀራረቡና ስትዋደዱ በጣም ነው ሴንሲቲቭ የምትሆኑትና በትንሽ ነገር ነው የምትከፉት በጣም በትንሽ ነገር ነው የምትናደዱትና ትንንሽ ነገሮች ያጣሏቸዋል ግን ያው በጸባቹ ማከል ግን አንደኛ ሰው መግባት የለበትም ሁለተኛ ሰፊ ጊዜም መግባት የለበትም ሪሌሽንሺፕ ለመጀመር የምታስቡም የጀመራችሁም ሰዎች ካላችሁ በጣም ፍቅር ብቻ ነው የሚል ኢንፎርሜሽን ሰምታችሁ ከሆነ እሱ ኢንፎርሜሽን የተሳሳተ ነው ልንላችሁ እንፈልጋለን ያው ዛሬ የፍቅሩን ፓርት ለማውራት ስላልመጣን ብዙ ያለውን ፍቅር ያለውን በጣም ደሳስ የሚሉ ነገሮች አናነሳም እንጂ የለውም የፍቅር ነገር ልንላችሁ አይደለም ግን ደግሞ ብዙ ጸብ አለ እሱ ይሄንን አረጋግጣችሁ ግቡ እርግጠኞች ሆናችሁ ማለት ሰው ብዙ ጊዜ እንትን ሲል ጸቡ መናም እየተደጋገመ ሲሄድ አይ በቃ ምንም ይሄ ሪሌሽንሺፕ ጸበዛበትና በቃ ብለው የሚያቆሙ ሰዎች አሉ። እና ጸበዛበት ማለት ያ ነገር የእግዚአብሔር ፈቃድ አይደለም ማለት እንዳልሆነ ልንነግራችሁ እንፈልጋለን። በዛ ሁሉ ጸብ ውስጥ የእግዚአብሔር ፈቃድ እንደሆነ እናንተ ምትጣሉ ካፕሎች የእግዚአብሔር ፈቃድ አይደለም ብላችሁ አትደምድሙ አይደል? አሁን አንቺ ጸብ በደላል ደስ ይልሻል ጸብ ሲሪየስ ማለት አሁን እንዳንተ ጣይ ለማስረዳት ቪዲዮ ይላል ለማስረዳት ፈልጌ ቪዲዮ ይላል ጣይ
ግን አሁን ለምን እየጠፋህ ነው? ግን ስሚን እየጠፋህ ነው። ስሚን እየጠፋህ ነው። ግን እኔም ነኝ የምጣላት እኮ እኔም አስቸግራታለሁ፣ አቆርፋለሁ፣ እኔም እናደዳለሁ። ያው ሪሌሽንሺፕ ውስጥ ችግሩ ያንዳቸው ብቻ ሊሆን አይችልም። በቃ አንዱ ሰውዬ ነው ችግር ያለበት ሚል ሰው ካለ እሱ ነው ችግር ያለበት። እንዶ ባይገርማችሁ ማለት ነው ሪሌሽንሺፕ እንትኑ ስራ ነው። እሺ ኢንጆይ የሚደረግበት ቦታ አድርጋችሁ አታስቡት። ልትሰሩት ነው የምትገቡት። ሁለት የሆነ የተለያየ ካራክተር ያላቸው ሰዎች ናቸው የሆነ ነገር ውስጥ የሚገቡትና ስለዚህ ልትሰሩት ነው የምትገቡት እንጂ የተሰራች ሴት መጣ እናንተ ልትንከባከቡ ወይም የተሰራ ወንድ መጥቶ እሷ ሊንከባከብ አይደለም የሚገባው። ስለዚህ የትኛውም ግጭት የትኛውም ነገር ሪሌሽንሺፑን ወደ ተሻለ ደረጃ ያሳድገዋል እንጂ ስለማያጠፋው ብዙ አትደናገሩ። ስትጣሉ ግር አይበላችሁ። ብዙ ቀን እኔ በቃ ትንብዬ ነበር፣ በቃ ሹልክ ክልል ፈልጌ በቃ ይህ ነገር በቃ ሹልክ ክልል ብዙ ቀን ፈልጌ ነበረ እና ግን እሱ ግን መፍትሄ አይሆንም። እስፔሻሊ ደግሞ ያገባችሁ ሰዎች የምታዩት ከሆነ ይህንን ትዳር ወይም ጋብቻ መግቢያ በር እንጂ መውጫ በር ስለሌለው መቻል ነው። ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም። እኛ ይህንን አሁን የምናወራው አልተጋባንም፣ ገና የሚጋባ ነው። ግን ደግሞ እነዚህ ነገሮች ከራሳችን ህይወት ከፋሚሊ እናውቃቸዋለን አብዛኛውን ነገር። ከዛ ደግሞ ቤተክርስቲያን ውስጥ የሚነገርን በጣም የሚገርም ትምህርት አለ፣ የሚገርም ምክር አለ። እና ከሱ ተነስተን ነው እንጂ ያው ከእናንተ በልጠን ወይም ደግሞ ትዳር ላይ ካላችሁ ሰዎች ተሽለን አይደለም። ምክንያቱም እኛ ገና አልተጋባንም። ግን ደግሞ የምንሰማው ምክር ገና ሳንገባበት ብዙ ነገር እንድንይዝ እና እንድንገባ እያደረገን ስለሆነ በአካባቢያችንም ያለው ነገር ብዙ ብቻ የሚፈጠሩት ነገሮች እንድንሰራ እያደረገን ነው። ሞኝ በራሱ ይማራል ብልጥ አለ። ሞኝ በራሱ ይማራል ብልጥ ከሰው ይማራል። ስለዚህ እሷን እየተገበርን ያለ ነው፣ ከሰው ነው እየተማርን ያለ ነው፣ ከሰው ነው ምክሮችን የምንወስደው። ካገቡ ሰዎች ብዙ አመት አብረው በትዳር ከቆዩ ሰዎች ከስብከቶች አይደል ከትምህርቶች ምናምን ትምህርቶች ምናምን የምናገኛቸውን ነገር ነው አሁን ልንነግራቸው የመጣ ነው። እና እንዳላችሁ በጣም ብዙ ጸብ አለ ውስጥ። በቃ አልጋ ባልጋ የሆነ ህይወት አይደለም። አንዳንዴ እንደዚያ ይመስላችኋል በጣም ፍቅር የምትሆኑበት ታይም በቃ ምድር ላይ እንደእናንተ አይነት ካፕል እንደሌለ እንዲሰማችሁ የሚያደርግ ታይም ይኖራል። ፐርፌክት የሆነ ካፕል ግን አንዳንዴ ደግሞ አንዳንዴ አይደለማ አብዛኛውን ጊዜ ጸብ ይበዟል። ከዛ ደግሞ አንዳንዱን ጸቦች ምን እንደሆነ ምክንያቱ ይብን አታውቁት። ምክንያቱን አውቃችሁ ቁጭ ብላችሁ ተነጋግራችሁ ችግሩን ለመፍታት ይብን አይመችም። ምንድን ነበር የተፈጠረው? ማን ምን አድርጎ ነው? ምን ተካሂዶ ይሄን ተፈጠረና እንደዚህ ተጣላን? በጣም እኮ የሚገርም ጸብ ተጣላችሁ። በቃ ብጥብጥ ብላችሁ ግን ምክንያቱን አታውቁት። አጋንንት እኮ እንደዚህ ስራ የፈራሰ እውነት አታውቁትም። እስፔሻሊ እንደዚህ አይነት ነገር የተፈጠረው ሴቶች ጋር ነው ብዙ ጊዜ። እኔ ነኝ ይሄኛውን የዚህ ነገር መነሻ እኔ ነኝ ብዙ ጊዜ። እና የሚመጣልኝ ጽሁፎች የውጭ ሀገር ራሱ ሞች ምናምን የሚመጣልኝ ጽሁፍ የሴቶች ችግር እንደሆነ ችግር ሴት ጋር የሚፈጠር ነገር ነው ይሄኛው ነገር። ምን እንደሆነ አታውቂውም፣ ምን እንደተፈጠረ አታውቂውም። ግን ድንገት ዝም ብለሽ ስታይ ይደብርሻልሆነ ቀን ጠይቀሽ ያላደረገልሽ ወይ ነገር ትዝ ይልሻል ወይ የሆነ ስልክ ያልደወለው የሆነ ቀን እኮ ነው። ዛሬ እኮ ደውሏል፣ በቀን ሶስት ደውሏል። ግን የሆነ ቀን ቴክስት ልኮ ያልመለሰልሽ ትዝ ይልሻል ምናምን ነው። ልክ እነሱ ሲሆኑ ውስጥሽ ሆነ ይደራረባል። የሆነ ነገር ብሎ ይወሳሰብና የሆነ ጸም መፍጠሪያ ነገር ተነስቶ
ከባድ ጸብ ይሆናል ከዛ ለሊያየት ደረጃ በቃ በጣም ይስጠላ ጸብ ይፈጠራል ከዛ በቃ ትቆራረፋላችሁ ምናምን ምናምን ግን እንደዚህ አይነት ነገሮች አሉ ለመፍታት ይከብዳሉ ግን ደሞ መመለስ እኔ በጣም ቶሎ ስለምመለስ አዎ አይ መመለስ ታይወስን መመለስ ምንም ለመመለስና ምን እንደው ይሄ ራሳችንን ለማረጋጋት መሞከር ምንድን ነው ተፈጠረው ሰሞኑን ነው አሁን እንዴ እንደሱ ያደረኩ ያለው ከሆነ ታም ከሆነ ጊዜ በኋላ ምንድን ነው ተፈጠረው ብዬ አስባለሁ ተጣልተን በቃ ሄለኛ ጻፍ ተጣልቼው ምንድን ነበር የተፈጠረው ያ አስብና ምክንያት አጣለሁ የተጣላንበት ምክንያት እኔ የጀመርኩት የጻው መነሻ ነኝ ከዛ ምክንያት አጣለሁ እሱ ጋር እንደዚህ አድርገኝ እኮ ነው ብዬ ለመታረቅ ራሱ እንዴት ብዬ ልታረቀው ስለዚህ አንደኛ ማራጭ ቅርታ መጠየቅና ቅርታ ብዬ ጀምራለሁ ከዛ በቃ እንቀጥላለን ቺ ሰሞኑን ያመጣውትናት እንጂ ያኑ ለአመት አብረን ስንኖር እሱ ይቅርታ እስኪ ላይ ድረስ እንጠብቀው እኔ እንደዚህ ተመናቀሬ ጻውን ጀምረው ማለት ነው ስለዚህ ይሄኛው መፍትሄ ይሰራል ሌላ ስንት የሚያጠፋው ጥፋት አለ እሱ በጣም ብዙ እልፍ ጥፋት ያጠፋልና ለሁሉም ይቅርታ ይለኛል ከዛ አሁን እኔ ከመሬት ተነስቼ ተነጨ ለማመጣውም ጻፍ ይቅርታ እንዲለኝ ስጠብቅ አንደኛ ሰልች ይሆናል አሁን እሱ ሰልችቷል እንደ ድሮ እንዳይመስላችሁ ብዙ ይሄ ሲበዛ ነው እንደዚህ አይነት ነገሮች የሚፈጠሩትና አሁን እሱ ወደ ማሰልቸቱ ሄጃለሁ ስለዚህ ከሆነ ጊዜ በኋላ እነዚህ ነገሮች አሰብኩኝና ቢያንስ ይሄኛውን ልፍታ ይሄኛውን ቢያንስ ላቅልልዬ ወደ ማቅለል መጥቻለሁ ስለዚህ ይፈጠራል እንደዚህ አይነት ነገር ግን ለመረጋጋት ስፔሻሊቲዎች ለመረጋጋት ሞክሩ እነዚህ ነው አስቡት ተረጋግታችሁ አስቡትና ትክክለኛ ምክንያት ኑሯችሁ ከሆነ እሱኛውን እንደዚህ ስለሆነ ይሄኛው ነገር አልተመቸኝም ብላችሁ ተነጋግራችሁ ትፈቱታላችሁ እናንተ በምትነጋገሩት መንገድ ተነጋግራችሁ ግን ይሄ አሁን እንደምላችሁ አይነት በቃ በራሳችሁ የእንትን የመስከረም የጥቅምት ምናምን ተያይዞ የመጣላችሁ ጻፍ ግን ከሆነ ምንም አይነት ምክንያት የላችሁም ስለዚህ ያላችሁ አማራጭ ሄዳችሁ አጫችሁ ወይም ፍቅረኛችሁን ይቅርታ መጠየቅ ነው እሱ ይቅርታ እስኪጠይቃችሁ አለመጠበቅ ስለዚህ በጣም ብዙ የማናስባቸው በቃ ደግሞ ሰይጣንም አለኩ ሰይጣንም አይፈልግም ይሄ ትዳር የሚባለውን ሐሳብ አይፈልግም ፍቅር የሚባለውን ሐሳብ አይፈልግም ስለዚህ ማጣላት ነው ሐሳቡ የሆነ ነገር ከመጣል ጭንቅላት ላይ የሆነ ነገር ይጨምራል የሆነ ነገር ይጨምር ከዛ ይሰፋል ታትልልቅ ጻብ ይሆናል ልጅ ትንሽ ይነበርቻል ስለዚህ አንደኛ ለሱም በራት ትከፈቱለት ለመፍታት ሙክሩ ስፔሻሊ ሲያው እሺ ቻገን ላለማደር ሙክሩ ላለማሳደር እንደዛ ሆናችሁ ላለማሳደር ሙክሩ አድራችሁ ደሞ ሲሆን እኔ የሆነ ለዋለው ጊዜ ተጣልተን ነው ተኮራፈን ከሆነ አታሳድርብኝ ለይለ አድሬ ከሆነ በጣም ብዙ ነገር ነው ማስበው እንትን ብዬ በቃ ነገር ይሆን አስፈጮም ተጠብቀው የዛን ቀን ተነጋግረን ፍቅሮንን ብናድር ኖሮ ይሁላ ነገር አይፈጠርም ስለዚህ ልክስ ያድር ደሞ ሰይጣን ማሳብ ስለማይቀበላችሁ እሱን እንደው አጠንክራችሁት ከመት ነጋገሩ በነጋታው ፈታችሁት ለማደርና ከዛ ሰላም ናችሁ ለማደር ሞክሩ ግን በጣም በቃ ማጠብቁ ተነጻብ ያጋጥማችኋል አዎ ያጋጥማችኋል ከዋል ጋር በቃ እንደዚህ ነው በቃ እዚህ ጋር እንትን በዚህ ጋር እንትን ማለት ነው የነገራችሁን አሁንኛ በሪሌሽንሺፕ 5 አመት ቆይተናል 5ቱ አመት በጣም ብዙ ሚሊየን አይነት ጸቦች አስተናግደናል መንገድ ላይ ተጫጫሁን እናቃለን በጣም ብዙ ቀን ታክሲ ውስጥ ተጨቃጭቀን እናቃለን ተቆራርፈን እኔ እዚህ ጋር እሷ እዛ ጋር ተራርቀን መንገድ ላይ ሄደን እናቃለን በእውነት እና ምገራር መጻብ ነው የምትጣሉት እና ደግሞ ሁሉ ጊዜ ጻብ እንት በዚህም ሳይድ በዛኛው ነውና በአንዳቹ ሳይድ
ማረጋጋት ብትችሉ ቆንጆ ነው ለምን ጻብ እየተጋጋለ በሄደ ቁጥር በዛም ሳይድ በዚህም ሳይድ በዛም ሳይድ እየሄደ በሄደ ቁጥር አንዳንድ ሰው በጣም ኢሞሽናል ሆኖ መመታታትም ሊመጣ ይችላልና ስለዚህ በአንድ ሳይድ ቢያንስ የሆነ ሰው የሚያረጋጋ ሰው ማለት ባያረጋጋ እንኳን ንዴት ውስጥ እንኳን ቢሆን ዝም ግን ማለት የሚችል ሰው ቢኖር ቆንጆ ነው እንጂ ሷም የሆነ የምትናገር እሱም የሚናገር ምናምን ከሆነ ነገሩ ከመፈታት ይልቅ ይበልጥ ወደ ግለት ነው የሚሄደው ቢያንስ አንድ ሰው ግን ዝም ብሎ የሆኑ ነገሮችን ማሳለፍ ቢችል ቆንጆ ነው ብለን እናስባለን ከዛ በተጨማሪ ግን ረጅም አመት መኖር የሚቻለው ባለመጣላት ሳይሆን ይቅርታ በመደራረግ እንጂ ጸብ አለ ይቅርታ ግን ይቅር ግን ማለት አለባችሁ ምንም በጣም በድሏችሁ ይሁን በጣም አጥፍቶ ይሁን በጣም ከሱ ማይጠበቅ ነገር ስህተት ሰርቶ ይሁን ይቅር ከተባባላችሁ ግን በቃ ያን ነገር አስጠብቃችሁ እስከ መጨረሻው መሄድ ትችላላችሁና ብሬክ አፕን የመጀመሪያ አማራጫችሁ አታድርጉ በጣም በቀላሉ ይሄ ስስ አትሆኑ ለእንትን ማለት ነው ለመለያየት እና ፋይት አርጉ በእውነት ላለመለያየት እንትን አርጉ ፋይት አርጉ የሚያስከፍላችሁ ዋጋ ካለ እየከፈላችሁ እናንተ መቀየር ያለባችሁ አቲቲዩድ ካለ እሱን ለመቀየር ብትሰሩ ቆንጆ ነው እና ደግሞ አንድ ልነግራችሁ የምንፈልገው ነገር ምንድነው ማንንም ሰው አጋሩን ወይም ከሱ ጋር ያለውን እጮኛውን ወይም ሚስቱን ወይም ባሏን ማንንም ሰው መቀየር አይችልም ማንንም ሰው ይሄንን እርግጠኞቹ አስረግጠን ልነግራችሁ የምንፈልገው ሌላውን ሰው መቀየር አትችሉም the only one መቀየር የምትችሉት ራሳችሁ ሌላ ማንንም መቀየር አትችሉም እና ብዙ ሰው ሪሌሽንሺፕ ውስጥ ለመግባት የሚሸወደው እቀይራታለሁ በቃ ብሎ ይገባና አልቀየር ስትል ከዛ መለያየት ነው ምርጫው የሚያደርገው ግን ልትሸከማት ወስናችሁ ግቡ ሪሌሽንሺፕ ውስጥ ከሆናችሁ ያላትን አቲቲዩድ ያላትን ካራክተር ማትችሉት ከሆነ መሸከም ማትችሉ ከሆነ መጀመሪያውኑ አትግቡ ከገባችሁ ግን እሸከመዋለሁ በቃ ይሄ የሷ አቲቲዩዷ ነው እሷ በተቀየረች ሰዓት ትቀየር ከቻለች ግን መቀየር የምትችለው እሷ ራሷን ነው እንጂ እኔ መቀየር አልችልም እሷ ለዛ እኔ ያለኝ አማራጭ ያንን ነገር እሸከመዋለሁ ብዬ ተቀብዬ መግባት ነውና ስለዚህ እንግዲህ ይጠቅማቸዋል ብለን እናስባለን ብዙ ጊዜ በሜሬጅ ውስጥ ወይ እንደዚህ በካፕሎች ውስጥ ሰውን ስታወሪ የሚነሳ ሐሳብ ስላልሆነ ነው ይሄ ያለውን ጸብ ያለውን ግጭት ምናምን ብዙ ጊዜ አይወራምና እሱ ልናነሳ ስለፈለገው የሆነ ሰው ከተጠቀመው ሰው ፊት አይጣላም ሰው ፊት ይደብቃል ብዙ ነገር በተቻለው መጠን ኢቭን ተጣልቶ ከሆነ ሰላም ለመሆን ነው ጥሩ የሚያሳየው ይሄ ከዛ ፌስቡክ ላይ እንደዚህ ሶሻል ሚዲያ ላይ ምናምን ስታዩ ተኮራርፎ የተነሳውን ፎቶ ማንም ሰው አይፖስትም አይነሱም ሲጀምር ኩርፊያ ላይ ግን ማንም ሰው እሱን አይፖስትም የሚፖስተው በጣም ፍቅር የሆነበትን ታይም ይሄ በጣም ሲዝናና የነበረበትን ታይም ይሄ አሪፍ የሚለውን ታይም ነው የሚፖስተው ሲፖስት ስለዚህ ሰው እሱን አይቶ ሲጀምር ወይ ምን ሲያይ ሰው ይቀናል በቃ ሪሌሽንሺፕ እንደዚህ ነው ብሎ የሚያስብ እናሱ ነው አሁን ፖስት እንደምናደርገው አይነት ሰዎች አይደለም አዎ እዛ ላይ ሁሉ ታየው ፍቅር ነው በቃ ሁሉ ጊዜ ነው ወይ ተቃቅፈናል ወይ የተሳሳምነው ወይ የሆነ ነገር ነው በቃ ስለዚህ ሰው ነው የሚመስለው ፍቅር እንደዛ ነው እና ፍቅር እንደዛ ብቻ አይደለም በጣም ደስ የሚል ነገር ነው ብዙ ነገር የምትማሩበት ህይወታችሁን የምታስተካክሉበት በጣም በቃ እስከመጨረሻ ያለው ላይፋችሁን የምትጀምሩበት መንገድ ነው ሪሌሽንሺፕ ስለዚህ በጣም ደስ የሚል ነገር ነው ብዙ ነገር ነው የምትማሩበት ብዙ ነገር ነው የምታሳልፉት ብዙ ነገር ነው የምታዩት
ተቸግራችሁ አንድ ላይ መሆን ከዛ ኖራችሁ አንድ ላይ መሆን ከዛ የሆነ ነገር በቃ ብዙ ነገር ነው። ስለዚህ በጣም ኖርስ የሚለው በጣም እንጆይ የምታደርጉበት ቦታ ነው። ኢቭን አንዳንዴ ጻውንም እንጆይ ታደርጉታላችሁ። አዎ። ከዛ ደግሞ ተጣልቶ መታረቅ ያለው ፍቅር ዋው በቃ ዋው በቃ የሚገርም ነው። ስለዚህ ደግሞ እንደሱ ስንላችሁ በየጊዜው ይሄዳችሁ እየተዋቀሳችሁ ታረቁ አሉ። እና ደስ ይላል ብዙ ደስ የሚል ነገር ያለበት ነገር ነው። እና ደግሞ ፍቅር ደግሞ ምንድን ነው? ውሳኔ ነው። ውሳኔ ነው ፍቅር። ፍቅር ስሜት አይደለም። ፍቅር ውሳኔ ነው። ከዛ ሰው ጋር ለመኖር ከዛ ሰው ጋር ለመሆን ከዛ ሰው ጋር እስከመጨረሻው ድረስ አብሮ ለመቆየት የምታደርጉት ውሳኔ ነው። ስሜታችሁ አይደለም ፍቅርም እስከመጨረሻ ድረስ የሚያቆየው ያላችሁ አሁን ላይ ያላችሁ ነገር አይደለም። እስከመጨረሻው የሚያዘልቃችሁ ውሳኔያችሁ ነው። ስለዚህ ወሰናችሁ ግቡበት እንላለን። ትወዱታላችሁ። አሁን የምናወራው ላልገባችሁ ነው። ለገባችሁ ደግሞ ሰዎች ጸቦች እየተደጋገሙ በእናንተ መካከል ከተፈጠሩ ግር እንዳትሰኙ። ለሞጣታችሁ እንዳይመስላችሁ የተሳሳታችሁ እንዳይመስላችሁ። ብዙ እኔ የተሳሳትኩ የመሰለኝ ቀን ነበር። ተሳስቼ ይሁን እንዴ ይሄ ነገር በትክክል የእግዚአብሔር ፈቃድ ይሁን እንዴ ብዬ የጠየቅኩባቸው ቀኖች አሉ። ግን እነሱ የእግዚአብሔር ፈቃድ እንዳልሆነ ማስረጃዎች አይደሉም ማሳያዎች። እና ስለዚህ በጣም ከባድ የሆነ ፍቅር አለ እዛ ውስጥ። በጣም ደስ የሚል በጣም በቃ ልባችሁን የሚያቀልጥ ፍቅር አለው። አደሴም ታይም ደግሞ ልባችሁን የሚያቃጥል የሚያሳርር ደግሞ ጸብ አለው። ልባችሁን ዝቅ የሚያደርግ ደግሞ አለ። ብዙ ነገር አለ። ስለዚህ ሪሌሽንሺፕ እንደነገርናችሁ ስራ ነው። ስለዚህ የምትገቡት ልትሰሩት ነው። ግን ኦንሊ ዋን የምትሰሩት ግን ራሳችሁ ላይ እሷ ላይ አይደለም። እሷን ራሷ ነች። በቃ እኔ እግዚአብሔር ሰርቶ ጨርሶ እንደሰጠኝ መቀበል አለብኝ። እኔ በመጥረቢያ እያነሳው እንደዚህ እንድሞርዳት አይደለም እግዚአብሔር ለእኔ የሰጠኝ። ስለዚህ እሷ መቀየር ያለባትን አቲቲዩድ አውቃ ከተቀየረች ተቀየረች፣ እሰየው። ካልተቀየረችም ግን እሰየው፣ እግዚአብሔር ይመስገን። እና እኔ በእኔ በኩል ጨርሻለሁ። በቃ እንወዳችኋለን በጣም። ደስ ካላችሁ ይሄ ቪዲዮ ከተጠቀማችሁበት ሰብስክራይብ አርጉ። እንወዳችኋለን በጣም። ላይክ አርጉት። ከወደዳችሁት ያላችሁን ሀሳብ ደግሞ ኮሜንት ላይ አስቀምጡልን። እናንተ ደግሞ ከተጠቀማችሁበት ወይም ደግሞ አይ እቃወማለሁ እንደዚህ አይደለም የምትሉትም ነገር ካለ ለመቀየር ሬዲ ነን እኛ። ያው እንደነገርናችሁ እኛ ከአምስት ዓመት ልምድ እና ከአንዳንድ ከሰማናቸው ከተማርናቸው ነው እንጂ አጥንተን ሪሰርች ሰርተን ምናምን አይደለም። ስለዚህ ከማንኛውም ሰው ለመማር ለመመከር ሬዲ ነን። እንወዳችኋለን በጣም። ብሩክና ትሁት ነን። Goodbye, goodbye.